በምዕራብ ወለጋ ሆሮጉድሩ ዞን የአሸባሪው ሸኔ ቡድን የአካባቢው ነዋሪዎችን በመግደል በማፈናቀል ንብረት በማውደምና በመዝረፍ አካባቢውን የሽብር ቀጠና ለማድረግ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። የዚህን የሽብር ቡድን እንቅስቃሴ ለመቆጣጠር ቡድኑ ዝምድናን መሰረት አድርጎ ይንቀሳቀስ የነበረ ከመሆኑም በላይ የአካባቢው መልካምድራዊ አቀማመጥ እንዲሁም ከህብረተሰቡ ጋር መቀላቀሉ የሸኔን እንቅስቃሴ በአፋጣኝ ለማስቆም አዳጋች አድርጎት እንደነበር ይገለጻል። ይሁንና ይህንን ለመቆጣጠር የፌዴራል ፖሊስ በአካባቢው ስምሪት በመስጠት የፖሊስ አባላቱ ወደ ምዕራብ ወለጋ ሆሮጉድሩ ዞን በመግባት የአሸባሪውን እንቅስቃሴ ለማስቆም እየሰራ መሆኑን ተናግሯል። የፌዴራል ፖሊስ ወደ አካባቢው መግባቱን ተከትሎ የአካባቢው ሁኔታ መሻሻሉን የዞኑ አስተዳደርና ጸጥታ ጽህፈት ቤት ኃላፊ ሞቱማ ቆርጂ ተናግረዋል። ይህ ሰራዊት ወደዚህ ከገባበት ቀን ጀምሮ ሌሊት ቀን ሳይል ማንንም ሳይጠብቅ የራሱን ኃላፊነት ህዝባዊ ወገኝትነቱን እያሳየ ስራ እየሰራ መሆኑን በግልጽ የሚታወቅና ይህም አሁን የምናገራቸው የስራ ውጤቶች የነሱ ድርሻና የነሱ ተግባር መሆኑን ለመግለጽ ነው። በዚህ የተነሳ የደከሙ አመራሮች፣ የፈረሱ ቀበሌዎችን እያበረታታን እየገነባን ከጥላት ነፃ እያወጣን የፖለቲካ አመራሩ ወደዛ ገብቶ የህዝብና መንግስት መዋቅር እንዲኖር እያደረገ ሰራዊቱም ይሄንን እየረዳን የሚገኝበት ሁኔታ ላይ ነው ያለ ነው። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ወደ አካባቢው በማቅናት የፌዴራል ፖሊስ አባላቱን እንቅስቃሴ ተዘዋውረው ተመልክተዋል። ኮሚሽነር ጀነራሉ ከአካባቢው የመንግስት ኃላፊዎች ጋር ባደረጉት ውይይት የዞኑ አመራር አሰራሩን መፈተሽ ይገባዋል ብለዋል። እዚህ የፌዴራል ፖሊስ ሲመጣ የዞኑ የጸጥታ መዋቅር፣ የፖለቲካ መዋቅር በየደረጃው ያለው የአካባቢውን ሰላምና ደህንነት ለማረጋገጥ ከአቅሙ በላይ የሆነ ስለመጣ ነው ይህ ኃይል እዚህ የገባው። ሁሉም እዚህ ያለው በተለይ የዞኑ ፖሊስ፣ የዞኑ የጸጥታ ኃላፊዎች፣ በየወረዳም ያላችሁ ለምንድን ነው ይሄ ነገር እኛ ዞን ላይ እንደዚህ የከፋውና የራሳችንን ዞን ራሳችን ህዝቡን ሚሊሻውን አስተባብረን ማስጠበቅ የቃተን የሚል ጥያቄ ለሁሉም ለራሱ ማቅረብ ይኖርበታል ማለት ነው። የምዕራብ ወለጋ ሆሮጉድሩ ዞን አስተዳዳሪ በቀለ ደቻሳ በበኩላቸው በሸኔ ቡድን በአካባቢው የተፈጠረው የጸጥታ ችግር እንዳሳዘናቸው ተናግረው ችግሩን ለመቅረፍ ከአካባቢው ነዋሪ ጋር በቁርጠኝነት እየሰራን ነው ብለዋል። አሁን ላይ በአካባቢው ሰላማዊ እንቅስቃሴ መኖሩን የገለጹት ዋና አስተዳዳሪው ቀጣዩን ሀገራዊ ምርጫ በሰላም ለማጠናቀቅ በዞኑ እየተሰራም ነው ብለዋል። የአካባቢውን ሰላም ለማደፍረስ የቀረበላቸውን የጥፋት ጥሪ ያልተቀበሉ የወረዳዋ ወጣቶችም ምስጋና ይገባቸዋል ብለዋል ዋና አስተዳዳሪው። ህዝብ ያለ ፍርሃት ወጦ ስራውን እንዲሰራ ኑሮውን እንዲያካሄድ መንግስት ስፔሻሊ የክልላችን መንግስት ትልቁ አቋም ነው እዚህ ላይ ያለው። ለዚህ እኛ ጋር አሁን በብዛት የፌዴራል ፖሊስ ነው ያለ። ህዝብን በማወያየት ህዝብን በማደራጀት ህዝቡ አጋልጧል። ለዚህ አሁን በዞናችን ያለው የጸጥታ ሁኔታ ከዚህም በፊት የተወሰኑ ወረዳዎች 4 የሚሆኑ ወረዳዎች በቀይ ወይም የጠላት እንቅስቃሴ አለ ብለን ያፈረናቸው አሁን ተሻሽሎ አንደኛ በየቀበሌው ያለው መዋቅር ተቀናጅቶ ስፔሻሊ ደግሞ የጸጥታ መዋቅር ሚሊሻዎችን አደራጅተን ከመደበኛ ፖሊስ ጋር አካባቢያቸውን መጠበቅ እንደሚችሉ አድርገናል። በዞኑ በግዳጅ ላይ የተሰማሩ የፌዴራል ፖሊስ አባላት የሸኔን ቡድን በመደምሰስ ሀገራዊ ተልኳቸውን እየተወጡ መሆናቸውንም ገልጸዋል። ስራው በጣም ፈታኝ ቢሆንም እኛ ግን እንደምንም 3 ቀን 4 ቀን ተጉዘን ስራችን ያለምንም ጉዳት ስራችን በደንብ እየሰራን ያለ ነው። ስራውም አሪፍ ደረጃ ላይ ያለን ማለት ነው። በእርግጥ ግዳጁ ትንሽ ከብድ ይላል። ቀዝቃዛ ነው፣ ብርዳማ ነው። ግን ጦሩ በረርን ሞቀን ሳይድ ግዳጁን በአሪፍ እየተወጣ ነው። ግን ኮሚሽነር መጥቶ ዛሬ ስላየ በጣም ደስ ብሎናል። የምዕራብ ወለጋ ሆሮጉድሩ ዞን 12 ወረዳዎችን 1 የከተማ አስተዳደርና 11 የገጠር ቀበሌዎችን የያዘ አካባቢ ነው።